ቴሌቪዥን ተመልካቾቻችን እንኳን ለ2016 አዲስ አመት በሰላም አደረሳችሁ። ይሄ በህይወት ቴሌቪዥን የጋብቻና ቤተሰብ አገልግሎት የተዘጋጀ የሚቀርበው መደበኛ ፕሮግራማችን ዛሬ ግን በተለየ መልኩ አዲስ አመትን በወሊሶ በሚገኘው የፋሚሊ ሪኒዋል የቤተሰብ አገልግሎት ቤተሰቦች ጋር ለማክበር ሰፋ ያለ ድግስ ይዘን እንጠብቃችኋለን። መልካም ቆይታ። አዲስ አመት አዲስ ማሬ አዲስ ማሬ ጀመጣው ይውለክብሬ ይሆነውዴ አዲስ አመት አዲስ ማሬ አዲስ ማሬ ጀመጣው ይውለክብሬ ይሆነውዴ ኦ የሰማኪሴ ነው ኦ የምስካና ገኔ ኦ ዘመን ተሰጥቶናል ኦ እንደን ዘመር ዛሬ መለከት ይነፋ ከበሮ ይመታ በደላ ሻግሮናል የትንሣኤው ጌታ የዜማ ጊዜ ነው የምስጋና ገኔ ዘመን ተሰጥቶናል እንድንዘምር ዛሬ መለከት ይነፋ ከበሮ ይመታ ከሁሉም በማስቀደም የወሊሶን ፋሚሊ ሪኒዋል እና ህይወት ቲቪ ጋር በመሆን የተሸላሚ እናቶችና ተሸላሚ ተማሪዎች የ2016 ዓመተ ምህረትን አዲሱን አመት ከኛ ጋር ለማክበር ጥሪያችንን አክብራችሁ እንኳን ደህና መጣችሁ። የፋሚሊ ሪኒዋል ዋና ዳይሬክተር አቶ ጆኒ መርጋን ወደ መድረክ ጋብዘዋለሁ። በጭብጨባ አሸኙ። ይሄ ድርጅት የሚሰራው ብቸኛ እናቶች ብቻቸውን እና ልጆቻቸውን የሚያሳድጉትን የሚረዳ ሳይሆን የሚደግፍ ድርጅት ነው። ስለዚህ ጎበዝ ጎበዝ እናቶችን ምን ይሚል የሚደግፍና ድርጅት ነው ማለት ነው። ስለዚህ እነዚህ ጎበዝ እናቶች በጣም ጎበዝ ልጆችን አፍርተዋል። እግዚአብሔር ይመስገን። ይሄንን ያለፈውን አመት እግዚአብሔር ስላሳለፈን እግዚአብሔር ክብሩን ይሰደው። አሜን። በቃ ሁላችንንም እግዚአብሔር ስለረዳን ነው ዛሬ እዚህ ጋር መቆም የቻልነው አይደለ? ለእናንተም ጤና ሰጥቶ ለእናቶችም ጤና ሰጥቶ ለኛም ጤና ሰጥቶ ሰላምን ሰጥቶን የትምርት ድልን ከፍቶልን የምንበላውን አመቻችቶ ይሄን ሁሉ ያረገው ማን ነው? እግዚአብሔር ይመስገን። ዛሬ አዲስ አመትን እንግዲህ በዚህ መልክና ከብራልን ማለት ነው። በጣም ታምራላችሁ። በጣም ደስ ብሎኛል ዛሬ እና ከሁሉ በላይ ሁላችሁ ሞልታችሁ ነው ያገኘዋችሁ። እንኳን አደረሳችሁ። ስለዚህ እንግዶችን በመጋበዝ እነሱ ደግሞ የሚሉትን ይሉናል ማለት ነው። እግዚአብሔር ይመስገን። ስለዚህ ከማል ጀምር እ ከእናት ልጀምር አይደለ? አዎ እሺ። በወሊሶ የሴቶችና ህጻናት ተወካይ የሆነችው እታችን መጣ ንግግር ታረግልናለች። ከዛ በኋላ እሷ ደግሞ ቀጥላ ትጋብዛለች። ድምጽሽን ጮክ ታዩ። እንደምን ዋላችሁ? እንደምን ዋላችሁ? ይሰማል አይደል? ያው ዛሬ እናቶችን ወክዬ ያው እዚህ ቦታ ቆሜ ንግግር እንዳደርግ ቅድሚያ አይደል ስለተሰጠኝ በጣም ደስ ብሎኛል። ደስ አላላችሁ? እሺ አመሰግናለሁ። በቅድሚያ ያው ፋሚሊ ሪዋን ከልጆቻቸው ጋር አንድ ላይ ሆነው
بندي عينت ملكو يا ولتشي أسرع مست عمت أمرت يا أسرع جزياتها ولا مايت عندي عينا برنامج سلاز زجاجات شو بتعمل دسولنا لمن بتعمل أسف اللاجي نسوا يا يزندرون كلاية لما يقتلوا عمت مرة ما دايش لمنا زندرو يا ولتشي أسرع مست كوي تاچون يا نبراچون جزية لمايت عندي عينا برنامج زجاج تاچوال يا نبراچون يا كوي تا جزية إن يوم مسكروتشنا مالتنا لمن عبرنا شو سلكوين سيتوچن اندو باك جراوند يا ياندو سو قدمو تزغاشتو بيقرب طرو نبره لمن اغزابير انديت اندرداننا ازي غا اندادرسن ييت نبر اون دومو يتو غاني ياله نو بسنه لبونا بايكونومي راسو ماهبراي غنينيوناتاچن كتلانتنا زاري ييت ييت نن ياله نو من درجه لاي نا ياله نو يميلون بناي ملكام نبرنا عند كان ايقرم سونو من سراله لمن ብዙዎች እናቶችን እንዴት አድርገን እንደመለመልን ፋሚሊ ሩዋንም ይመሰክርልናል በጣም የተቸገሩ እናቶችን ነው ለማየት እግዚአብሔር እድል የሰጠን سنመለምልም ማለት ነው ሲንግል እናቶች ማለት ልጆቻቸውን ብቻቸውን የሚያሳድጉ እናቶችን ነው መልመለና በዚህ ፕሮጀክት እናቀፋለን ሲሉ ለነጆን የሰጠናቸው በዚህ ስራ በጣም ውጤታማ ሆነናል ማለት ይቻላል እና ይሄ ዛሬ የተዘጋጀው ፕሮግራም እንደዛይነ ፕሮግራም ነውና ዛሬም በ2015 የነበረን ቆይታ በጣም መልካም ቆይታ ነው እናቶች ከዚህ የበለጠ ደግሞ ለመስፋት እግዚአብሔር አቅም ይስጣችሁ ልጆችም እንደዚሁ በትምርታችሁ ውጤታማ ሆናችሁ ዛሬ የምትሸለሙ እና የሚሰጣችሁ ህፃናት ለሌሎቹ አርአያ ሆናችሁ ከኋላችሁ ያሉት ልጆች ይዛችሁ ለመሻገር ያብቃችሁ ማለት ፈልጋለሁ እድል ስለተሰጠኝ አመሰግናለሁ ጌታ ይባርካችሁ dabata harom samati iodani kanimbare baro makana akuman magala kana dufe wajira carrawo ji umu fagumma galeni family renewal ni yawekut ka qirbi gize wadi no wadeja akababi simata beketamaw yesra fetara biro babalamoyanet neber beziam wekt banestenya na tikakken industry gojjoch emisaru sirawochin beketamaw indalle balamawqachin sinitayekim hona be report wekt yellem enel neber ይም የሆነው እናንተ እናቶች የምትሰሩትን ስራ ቢሮአችንም ሆነ የከተማው አስተዳደር በወቅቱ ያላወቀው በመሆኑ ነበር ነገር ግን እኔም በግሌ እንዲሁም ከሌሎች ሰዎች ጋር መጠየቅ በጀመርኩበት ወቅት ወይዘሮ አሚናን አገኘኋት እሷም ወደ እናንተ መራችኝ ያኔ ከተገናኘን ጊዜ ጀምሮ ቃል በገባነው መሰረት መስራና መሸጫ ሼድ ለመስጠት ብለን ጥሩ ቦታ ስላላገኘን እስካሁን ሊቆይባችሁ ይችላል ነገር ግን ባየሁት ነገር ልቤ በመነካቱ በርኩበት ሁሉ እንደዚህ አይነት ስራ የሚሰሩ ብቻኛ እናቶች አሉ የሚለውን ለከተማው ባለስልጣናትና ለሚመለከታቸው ሁሉ ሳስተዋውቅ ነበር የነን አደርግ የነበረው ስራው በእግዚአብሔርን በሰዎች ፊት የሚያስመሰግን ስለሆነ ነው ያኔ ቃል በገባነው መሰረትም አድቬንቲስት ትምህርት ቤት አካባቢ ከፕሮጀክት አላፊያቸው ጋር በመነጋገር የሰራችሁትን ስራ ለመሸጥና እንዲሁም ለሻይቡና ስራ የሚያመች ቦታ ከመጪው ሰኞ ጀምሮ መረከብ እንደምትችሉ ልገልጽላችሁ እወዳለሁ እስካሁንም ሳንረከብ የቆየነው ክፍያውን ባለመጠናቀቃችን ነበር ይሄንንም በቂ ነው ይያልን አይደለም ቀደም ከድርጅታችሁ ዳይሬክተር ጋር በተነጋገርንበት ወቅት ሰፊ መስሪያ መሬት ብናገኝ ኖሮ ከተማውን መመገብ የሚችል የከተማ ግብርና መስራት እንችላለን ብሎኛል ይሄንንም ራዕይ እንዲሳካ ከእናንተ ጎን በመቆም በመስከቡበት ቢሮ ሁሉ የሐሳብ ከግብ እንዲደርስ በእናንተ ምትክ ለመናገር ቃል ገባለሁ በመጨረሻም ዘመኑ የሰላም የብልጽግና እንዲሆንላችሁ እመኛለሁ ቃመስላ ዴገርሰ ሲኒጋ ፈቹ ቀምኑ ሲኒጋ ፈና ጀቹም በርባዳ በሪ በረጋሪ በረነጋ በረበዳሪና ሲኒፋ ታውንጀዳ ኡልፋዳ ገለተውማ ቶሌ አከምቡልተን ከበጀምቶታ ክብራትና ክብራን የፋሚሊ ሪኖዋል አመራሮች ልዩ ልዩ የመንግስት ባለስልጣናት እንዲሁም እናቶችና ልጆች እንዲሁም ህይወት ቲቪን እንኳን አደረሰም ለማለት ወዳለሁ እነዚህን ቆንጆ ልጆች ደግሞ
የትምርት ቢሮ ናቸው የነሱን ትምርት መከታተልም የኛ ሐላፊነት ነው ይሄ ፕሮጀክት ከኬጅ ጀምሮ እስከ ዩኒቨርሲቲ ድረስ ልጆችን ያስተማር ይገኛል ካሁንም በፊት ይሄ ተቋም ከከተማው ትምርት ቢሮ ጋር በመተባበር የተለያዩ ስራዎችን ሲሰራ ቆይቷል ለአብነትም ስማቸው መጻፍና መፈረም ለማይችሉ እናቶች ከቢሮአችን ጋር በመተባበር የመሰረተ ትምርት ያስተምር ቆይቷል አሁንም ቢሆን ፈቃደኛ የሆኑና የመማር ፍላጎት ያላቸው እናቶች በቀጣይነት ለማስተማር ዝግጁ ነን ስላዳመጣችሁኝ አመሰግናለሁ ፈጠኒፍ ገለቶማ ኡልፋዳ ቶል ከበጀምቶታፊ ጃራተምቶታ ሆቀንቶታ ፕሮጀክቲ ፋሚሊሪኗል ክብራትና ክብራን የፋሚሊሪኗል አመራሮች ክብራትና ክብራን የመንግስት ባለስልጣናት እንዲሁም ይወት ቲቪ እንደዚህ ባለ መልኩ በዚህ ቦታ ተገኝታችሁ የሚሰራው መልካም ስራ ለዓለም ልታደርሱ በዚህ ስለተገኛችሁ ላመሰግናችሁ እወዳለሁ ፋሚሊ ሪኖዋል በወሊሶ ስራውን ከጀመረ ወዲህ መልካም ስራዎችን በመስራት ላይ እንዳለ ይታወቃል ከሪፍት ቫሊ ወሊሶ ካምፓስ ጋር በጋራ መስራት ከጀመረም ጊዜ ጀምሮ ብዙ ስራዎችን በጋራ በማከናወን ላይ ይገኛል መልካም ስራን የሚሰራ ሰው ከፈጣሪ በታች መመስገን ስላለበት እስኪ አንድ ጊዜ እነ ጆኒና መቅደስን አመስግኑልኝ በመቀጠልም ዛሬ በዚህ ቦታ በመደረግ ላይ ያለው ፕሮግራም እጅግ ልብን ደስ የሚያሰኝ ሆኖ አግኝቻለሁ የከተማው ስራ ፈጠራ ቢሮ ኃላፊ የገቡት ቃል ደስታ ላይ ደስታን የሚጨምር ነው በቅርብ ጊዜ ደግሞ ይሄ ተቋም የራሱ ቦታ ኖሮት በዚያ አንድ ላይ እንደምንደሰት እና በዓላት እንደምናከብር ጥርጣሬ የለኝም በእኔ በኩል ደግሞ ያው በክረምት አብዛኞቹ ተማሪዎቻችን ወደ ቤተሰቦቻቸው ቢገቡም ነገር ግን በክረምት የሚማሩም ስላሉ እነሱ ወደ ተቃውማቹ መጥተው እናቶችና ልጆችን በበጎ ፈቃደኝነት እንዲያገለግሉ ሁኔታዎችን እናመቻቻለን በተጨማሪም እናቶች ተደራጅተው ወደ ስራ መሰማራት በሚያስቡበት ወቅት ተቃውማችን በነጻ የስራ ፈጠራና የንግድ ቅድ ማውጣት ስልጣናዎችን ለመስጠት ቃል ይገባል ተቃውሙም የሚሰራውን በጎ ስራ ማስቀጠል እንዲችል ሌሎች የሚመለከታቸው አካላት ትኩረት እንዲሰጡ በአክብሮት እጠይቃለሁ አመሰግናለሁ ሰላም ገበታ የፍቅር አውድማ በዘለኛው ልጇ ልቧ የሚደማ እኔ ለታይ ለታይ ስሽቀዳደሙባት በህር ከበህር ጋር ስቀዳደሙባት አንድ እናት ነበረች ኢትዮጵያ የሚሏት መንትዮቹ ልጆቿ ጭራሽ አይስማሙ ኑሮ ፈልት ሆኖ አንዱ ለአንዱ ሲያሙ እናት መከረኛዋ ስታዝን በእነሱ አብራ ስታለቅስ ሲያለቅሱ እነሱ ባለ ተስፋውና ልጆቿን አፍቃሪ ከነጭ ግሮሳቸው ደብቃ አሳዳሪ ውድ እናት ነበረች ታሪክ ትልቅ ታሪክ ሰሪ እኛ እናት ነበረችን ድንቅ ታሪክ ሰሪ አረንጓዴ ቢጫ ቀይ መቀነቷን አስራ ይዋት ማማ ከሩቅ ስትጣራ ይላል ስሜ ደስታ በንቲ ይባላል አሁን ማቀርብላችሁ ግጥም ነው ርዕሱ እናትነት ይላል እናትነት ማለት ከምንም በላይ ነው የእናትነት ፍቅሯ ለልጇ የምትገልጸው እሷ ሳትበላ ለልጇ አብልታ ነው ቢነገር የማያልቅ እናት ሁለታዋ ማኖርን ትሻለሽ በልጇ ምትክሞታ የኔ እናት ግን ከሁሉም ትለያለች የውስጤንም ችግር ቶሎ ትረዳለች ፍቅሯን እየገለጸች ጡቷን እያጠባች ለአንድ ልጇ ብላ ጥላሽ ተቀባች እሷ ማለት ለኔ ከምንም በላይ ናት ማንም ሰው ቢመጣ በሌላም ማልተካት እሷን ለመግለጽ ቃላቶች ያጥሩኛል ልገልጻት ብሉ እንኳን እንዴት ይቻለኛል በሐዘኔ ጊዜ ከጎኔ ሳጠፋ ዝም ብላ ሳታልፈኝ እንደዛ ስከፋ አይዞሽ ብሌኔ ብላ ስታጽናናኝ ከጎኔ ሳጠፋ በምንም ስታግዘኝ ካጠገቤ ስትርቅርቅር ይለኛል ከሷ ውጪ እኔን ማንስ ይረዳኛል ደከመኝ ሰለቸኝ ብላ ሳታቅማማ 9 ወር በሙሉ በውዳ ተሸክማ ስስቅ አብራኝ ስቃ ሳለቅስም አልቅሳ መከታ የሆነችልኝ ለራሷ ሳትሳሳ ችግሬን በሙሉ የምትጋሪልኝ ደጓ እናቴ ዘላለም ኑሪልኝ ችግሬን በሙሉ የምትጋሪልኝ ደጓ እናቴ ዘላለም ኑሪልኝ ስላዳምጣችሁ ይሁን
እንደምን አላችሁ? እንኳን ለአዲስ አመት አደረሳችሁ። ስለዚህ 2015ን ገምግመን እንደገናም ደግሞ 2016ን በመልካም ለመቀበል ይሄ ፕሮግራም ተዘጋጅቷል። ጥሪያችንን አክብራችሁ በዚህ ተገኛችሁ የክብር እንግዶቻችን በጣም ከልብ እናመሰግናለን። በዚህ ከተማ ውስጥ በነበረን ወደ ብዙ አመታት በተለይም ላለፉት 3 አመታት ደግሞ በጣም ጠንካራ የሆነ የመንግስት እገዛ ድጋፍ ሴቶችና ህፃናት ጉዳይ የትምህርት ቢሮ የፋይናንስ የስራ ፈጠራና እንዲሁም ጥቃቅንና አነስተኛ ማደራጀት እጅግ አድርገን በጣም ከልብ እናመሰግናለን። እንዲሁም ደግሞ ከግሉ ሴክተር ሪፍት ቫሊ ዩኒቨርሲቲ በጣም ከኛ ስራ ጋር እጅግ በትብብር ያደረገልን ቀደም ሁሉም ተናግረውታል ሰምታችኋል። ይሄ 3 ሽልማት ላለፉት አመታቶች ሁሉ ያደረግነው ነው። በአመት ሁለት ጊዜ ተማሪዎች ያው ሴሚስተር ነው አይደለ ትምህርት ማለቂያው። ስለዚህ በአንደኛና ሁለተኛ ሴሚስተር ሳይቋረጥ ሽልማት ይደረጋል። ይሄን ሽልማት እንግዲህ ስናደርግ እናቶቹ ትምህርት ቤት አልሄዱ እንደናንተ በሴሚስተር እንዳይመዘሩ ትምህርት ቤት አልሄዱ። ስለዚህ የነሱ ግን ሚዛን የተመሰላችሁ እናንተን በማሳደግ እናንተን ባህሪ እናንተን አስተዳደግ በመስራት በዛው ውስጥ የሚያሳዩት ጋር አን ሁለተኛ ደግሞ ኑሮን ለማሸነፍ በመፍጨርጨር ሂደት ውስጥ የሚያደርጉት ጠንካራ የኑሮ ግብግባቸው እንዴት ተወጡት። ስለዚህ ኑሮን ለማሸነፍ ስራቸውን ለመምራት ንግዳቸውን ቁጠባቸውን አጠቃላይ ነገር ለማድረግ እንደገና እናንተንም ደግሞ ለማሳደግ ነው። በተጨማሪ ደግሞ ይሄ ፕሮግራም ወይም ደግሞ ይሄ ድርጅት በሚያዘጋጃቸው ስልጠናዎች ላይ በራሳቸውም ስልጠና ልጆቻቸውንም ስልጠና በመላክ ጭምር ምን ያህል የተሰጡ ናቸው ምን ያህል እየለፉ እየተከታተሉ ነው ብለን በዚህ መዘን ናቸው መመዘኛችን የተቀመጠ ነው። መመዘኛችን ፍትህ ያለበት ነው። በዛ መሰረት እንግዲህ የተመዘኑ 3 እናቶች አነስ ያለ ሽልማት ሽልማቱን ልንዜ መዘኑ አይደለም ኦክናውና ለጎበዝ መባሉ ነውና ዛሬ 3 እናቶችን ምን ስላረጉ ልጆቻቸውን በማሳደግ ልጆቻቸውን በመምራት ቁጠባቸውን በመምራት እንደተናገሩ ደግሞ በዚህ ፕሮግራም ውስጥ ባላቸው ተሳትፎ ባለማቋረጥ ለመምጣት ልጆቻቸውን በመላክ የዛ ፕሮግራም አለ ተዘጋጅቷል ተጠርተናል እያሉ በመምጣታቸው በነኚ መመዘኛ ተመዝነዋል። ስለዚህ እነዚህ 3 እናቶች በማወስተራን ይያሉ። ተማሪዎች አሉ። ከ80 አቬሬጅ ጀምሮ እስከ 100 ድረስ ያመጡ 43 ተማሪዎች አሉ። 21 ሴቶችና 22 ወንዶች አሉ። የመጀመሪያው ሽልማት የምናደርገው የመጀመሪያ ከ80 እስከ 90 አቬሬጅ ውስጥ ያሉ ሴቶችን ላስቀድምና የነሱን ሽልማት እንግዲህ ትምህርት ነው ትምህርት የሚመለከት ያሽም ጌታ ይመጣልናል ትምህርት ለማበረታታት ወንድሜን ሳይ መጽሐፍ ማንበብን ፊደል መለየትን ላለፉት 3 አመታት አብረን እየሰራን ነው። በድጋሚ ከልብ አመሰግናለሁ። እንዲሁም የኛን የትምህርት ፕሮግረስ ያላችሁ ተለም ጭምር ለማበረታታት ከኛ ጋር አላችሁ ስም እየጠራን እንግዲህ ይሄን ሽልማት እናደርጋለን። ሚካኤል የትኛው ነው?
ከዘጠና እስከ መቶ ከዘጠና እስከ መቶ ያመጡ እንትን ደግሞ ሽልማት ዋቆ ተስፋዬ የዜማ ጊዜ ነው የምስጋና ቀኔ ዘመን ተሰጥቶናል እንድን ዘምር ዛሬ መለከት ይነፋ ከበሮ ይመታ በድል አሻግሮናል የትንሣኤው ጌታ በአዲሱ ዓመት አዲስ ማሬ አዲስ ማሬ ይዤ መጣ እንኳን ደህና መጣችሁ። ያው ከኔ ጋር በጨዋታ እናሳልፋለን። እንኳን ለ2016 ዓመተ ምህረት በሰላም አደረሳችሁ። ጨዋታ የማረገው ከልጆች ጋር ነው። ስለዚህ ሽልማት አለው። ቆንጆ ሽልማት ነው ያለው። ከሰጎን ምን እናገኛለን? እንቁላል አይደል? እመተኩ ወተት ከሳጎን ናርዶስ ጥርስ ከሳጎን ወዝልድ ኃይሉ ከሳጎን ሱ ነው ያለው። አጫጭሙለት ኃይሉ። እናንተ ሄዳችሁ እንስሳው ጋር ነው ሄዳችሁ ታ ከሰ ጎን ምን ይገኛል? ነው እሺ? ፕሮግራም ለመታደም ከተለያየ ቢሮዎች ወይም ከመንግስት አካል ወደዚህ የመጣችሁ እንግዶቻችሁን እንኳን ደህና መጣችሁ ለማለት ፈልጋለሁ። እንኳን ደህና መጣችሁ። የቢሮ የበላይ ኃላፊዎች ዳይሬክተራት ወንጆኒ መርጊያ መቅዲ እንዲህ ባለው ኔታ ደግሞ እንድንገናኝ እግዚአብሔር ፍቃዱን ስላደረገ እጅግ አድርጌ አመሰግናለሁ። እንግዲህ በ2015 ላይ የነበሩ ስራዎች ያው በመደበኛነት የሚታወቁት ስራዎች አሉ። በልጆችና በእናቶች ላይ የምነሰላቸውን ስራዎች በውጤታማነት በሆነ ሁኔታ ላይ አሳልፈን እዚህ ደርሰናል። ከዛ ከአሳልፈናቸው ሁኔታዎች እንግዲህ የመጀመሪያዎቹ ለምሳሌ ፍለፊታችን ላይ ዛሬ ያየነው እናቶችን የሸለምንበት ሂደት ነው። እናቶች ሲሸለሙ እንግዲህ ያለፉበት ሂደት አለ። ሊሸለሙ ያበቃቸው መስፈርቶች አሉ ማለት ነው። ነዛ መስፈርቶች አሟልተው ነው። ያ ማለት ሌሎቹም ደግሞ ሊሸለሙ አይገባም የሚል ሳይሆን ከሌሎቹ በአንጻራዊነት ትንሽ ውጤት ያበጡት እንደ ሸለምነው። ያ ማለት ግቢያችን ላይ ወይም ፕሮጀክቱ ላይ የሚሰጡ የክሎት ስልጠናዎች አሉ፣ የእጅ ስራ ስልጠናዎች አሉ፣ ሰኞ ሰኞ ህብረት እናደርግባቸው ስልጠናዎች አሉ። እንደዛም ደግሞ ተያይዞ ልጆች ላይ የሚሰሩ ስልጠናዎች አሉ። ፒር ቱ ፒር የሚባለው ያቻላቻ ትምህርቶች አሉ። የክረምት ደግሞ አሁን መራገብ ላይ የተጨማሪ ትምህርት መራገብ አለ። በባለፉ በበጋ ወራቶችም ችን ላይም የተጨማሪ ትምህርት ቀጥሎ እንደነበረ ነው የነበረውና ክረምት ላይም አይቋረጥም ያ ትምህርት ተቀጥሎ ነው ያለው የሚለውን ሐሳብ ለመቅለጥ ነው። በዋናነት እንግዲህ ፕሮጀክቱ ላይ ለልጆቹ የሚያደርጋቸው ፓኬጆች ይታወቃሉ። የትምህርት ቤት ክፍያዎችን ነው መንከፍለው። ለትምህርት ቤት ደግሞ የሚያስፈልጋቸውን እያንዳንዱን ቁሳቁሶች ተሟልተውላቸው ነው። ያ ማለት በአመት አንድ የሚሰጥ ሳይሆን በአመት ሁለቴ ይደረግላቸዋል ማለት ነው። በትምህርት ቤት የሚጎላቸው ነገር ሳይኖር ትምህርታቸውን እንደዚህ ውጤታማ እንዲሆኑ ኢፈርት እንዲያመጡ እንዲችል የሚያደርግ ግብአት ተሟልተውላቸው ነውና ይህንን ነበር ፕሮጀክቱ እያደረጋለው። በአንጻራዊነትም በተመሳሳይ ማለት ነው ለእናቶችም ያው አንዱ ላይ ተሰርቶ አንዱ ላይ ስለማይተው እናቶችም በሁለንተናይ የበቁ እናቶች እንዲሆኑ ራሳቸውን የቻሉ እናቶች እንዲሆኑ ያው ፕሮጀክቱም አላማው እርዳታ መስጠት ሳይሆን ድጋፍ ነው የሚያደርገውና እየተደገፉ ደግሞ በተደረገላቸው ድጋፍ ራሳቸውን ወደ መቻል
እየመጡ ያሉ እናቶችን እያየን ስላለ ስለዚህ ነው በጣም ደስ ይለኛል ማለት ነው ይንን ማለት ነው ምፈልገው በተጨማሪ እንግዲህ ድሉ ከተሰጠኛል ቀረም በ2015 ላይ ማመስገን ምፈልጋቸው አብሮኝ የሚሰሉ ሶሻል ወርከሮችን ሶስቱንምና የጥበቃ ወይንም የግቢውን ውበት የሚጠብቁ ግቢያችንን መታቹ ስለታዩት ውበት አለው ያ ማለት ደግሞ የሰው ጉልበት ያለበት ነገር ስለሆነ ነጋሽ ብሬን ነጋሽ ደረጀን ማመስገን ፈልጋለሁ አማኑኤልን ማመስገን ፈልጋለሁ ሰርኪን እና ሜሪን ማመስገን ፈልጋለሁ እስቲ አክብሩልኝ እናንተ በጭብጨባ ብዙ ጊዜ እንደዚህ ስራዎች ወደፊት ሲወጡ ጀርባ ላይ ብዙ ሰዎች አሉ። የብዙ ሰዎች ውጤት ነው። ውጤት የሚሆነው ብዙ ሰዎች ጉልበት የሚያፈሱበት ነገር ስለሆነ በተጨማሪ ምናልባት እንደ ፋሚሊ ሪኒዋል እንደ ኦሊሶ ፋሚሊ ሪኒዋል ደግሞ የኦሊሶ ፋሚሊ ሪኒዋል ቦልድነስ የሴቶችና ህፃናት ጉልበት አለበት። አሁን ደግሞ በመካከላችንም የተገኙት የስራ አድል ፈጠራ እንደውም በቅርብ ነው ያገኘናቸው ብዙ ርቀት እንድንሄድ ደግሞ የሚያስችል መንገዶችን እያሳዩ ስላለ ማመስገን ፈልጋለሁ ትምርት ቢሮ 3 አመት በጣም በተከታታይ እየተከታተሉን ሩቲናችንን እየጠየቁን እየተከታተሉን እንድንሰራ ደግሞ ኢምፓወርም እያደረጉን ስላለ የፋሚሊ ሪኒዋል ውጤት ናቸው እነሱም ከጀርባ እንዳሉ እንዲታሰቡ ፈልጌ ነው እነ አቀባስን ሪፍት ቫሊ እነሱም በተመሳሳይ ለፋሚሊ ሪኒዋል ጉልበት ናቸው አቅም ስለሆኑ እነሱንም በእናንተ ፊት ማመስገን ፈልጋለሁ ቴንክ ዩ አመሰግናለሁ በመርቃት እንደጀመረን በመርቃት እንጨርሳለን ወይዘሮ አበበችን ወደዚህ ጋብዛችኋለሁ ጨብጨባችሁን አሰሙ ጨራካን አርጋችሁ ኮትፍ ጉዳን ጋለዋቀየም ጋላቲ ፈዳ አንናማ ዱሪ ዱራቲ ነመከና አንቱረዮ ጨራሰ ከናፈው አቀዮና ከኔ ዋቀዮብና ገለቴ ፈዳ ጉዳን ሲንገለቴ ፈዳ ኦቦጆኒ ዋቀዮ ደቻ ስናየ ብሱ ኢልማንኮ ሞቦላዋንኮ ዋን በርናባስ ገነት ኡንዲከሰኑ ጉዳ ገለቶማ ጨራሰ ከነትና ከኖዳፍ ገንዳ ማኑኤል ኡንዲከሰኑ ባየነ ሲንገለቴ ፈዳ አማ ዋቀዮ ጉዳ ገለታ አርገቱ እነራ ሰረት ከነረትሞ ኤባ ካነ ጉዳ ዋን ጨራን ከና ከና ሜፍ ኤባ ካነ ጉዳ ጉዲሳት ሰገለ ካና ዋቀዮ ነጋስኒ አከን ባታኒ ነጋን ገላ ዋቀዮ መባረከ ሰንበረይ ባራውት በርከሰን ይባናራውት ዱምንከሰን በርከሰን ይባንጀመርተኒ ዱምንከሰን ይባና ጥሙራ ዋቀዮ ስናይብስ በርከሰን በረይ ባታው መዋቀዮ ደንሞ ዋን ዱባ ዱርባ ኬኛ ፎንዱራ ኬኛ ቡኬ ኬኛ ካና ዋኑ ትቦክሱ ካና ማቃ ዋቀዮ ትንኑራ ጋባጀዱ የዳ አከ ጋብጀድ ዋቀዮ ንከነና ዋቀዮ ጎፍታኑ ተራራ መጀዳ ዋቀዮ ዋቀራራቲ ዋቀዮ ሙዋቀቀበነ ቡሱዳ ዋቀዮ ሂዳነማይ ዋነምዱ ማፉ ዋቀቀበነ ቡሱ ያ ዋቀዮ ቀበነ ኬኑ ቡሲ ቢያኬኛ ጀዳ ቢያኬኛ ትኑ ሐራራ ያ ዋቀዮ ኑ ተራራ በርኬኛ በረይባተው ዳለኬኛ ፍዳልኬኛ ለበረይባታ ምስጋናን ዋቀዮ ደፍገለቴ ፈዳ ዋቀዮ አርአኑ ጋውሳቱ በረኩማለማፍ ኩደሸንከሳ በረሄባ ከነት በረገመቹ ከነት በረደስደስ ከነት ጨው ከኛ ጉዳ ዋቀዮ ዳንገለቴ ፈዳ ዋቀዮ ገለታ አርገቱ ዋቀዮ ይበከሳን በርከሳን በረይባን ጥሙራሚያታው ነጋስን ያከኑ ናይብ ናውፈልቻ ጀራናም ድሳ
2016 ዓመተ ምህረት በሰላምና በጤና ድረሳችሁ ማለት ፈልጋለሁ። ሁሉም ቤተሰቦቼ እናቴ ወንድሜ እህቴ እንኳን ድረሳችሁ ማለት ፈልጋለሁ። እንዲሁም ፋሚሊ ሪሊዋል ድርጅት አስተዳዳሪዎችን ሰራተኞችን ሁሉንም ማመስገን ፈልጋለሁ። እኔ ጥሩ ደረጃ እንድደርስ ለሚረዱ ለሚደግፉኝ በመከረም በመደም የሚደግፉኝ ሰዎች ሁሉ እንኳን ድረሳችሁ ለከርሙም ያድርሰ ማለት ፈልጋለሁ። በ2016 ለመላው ቤተሰቦቼ እንዲሁም ደግሞ በፋሚሊ ሪኑዋል ለሚሰሩ ስታፎች እናቶችና ልጆች መልካም አዲስ አመት ለማለት እመኛለሁ። በዚህ አመትም ልጆች ውጤታማ የሚሆኑበት እናቶች ውጤታማ የሚሆኑበት በሁሉም ረገድ በሁለንተናዊ ረገድ ስኬታማ የምንሆንበት ካለፈው አመት በበለጠ ግቦቻችንን እናሳካበት አመት እንዲሆን እመኛለሁ። ለሀገራችንም ሰላም እመኛለሁ። ዛሬ አዲስ አመት ነው። አዲስ አመት እንኳን አደረሳችሁ ማለት ፈልጋለሁ ለመላው ቤተሰቦቼ ለስታፍ ሰራተኞች ለአዲስ አበባ ሄድ ኦፊስ ሰራተኞች ለሁላችሁም እንኳን አደረሳችሁ። አዲስ አመት መልካም ነገሮችን እንገናኝበት እንዲሆን እመኛለሁኝ። አመሰግናለሁ። እንኳን ለ2016 ዓመተ ምህረት በሰላም አደረሳችሁ እያልኩ መልእክቴን አስተላልፋለሁ። 2016 ዓመተ ምህረት የተሻለ ቤተሰብ የተለወጠ ቤተሰብ የታደሰ ቤተሰብን ለሀገራችን እያንዳንዳችን የምናበረክትበት ዘመን እንዲሆንልን እመኛለሁ። ከዚህ ጋር ተያይዞ የፕሮጀክቴ ዳይሬክተር አቶ ጆኒ መርጋንና ባለቤቱን ወይዘሮ መቅደስ ተመስገነንም እንኳን አደረሳችሁ ለ2016 ዓመተ ምህረት ማለት ፈልጋለሁ። ይህንን ራይ እግዚአብሔር እንደሰጣችሁ ደግሞ በዚህ ራይ ውስጥ ደግሞ አዳዲስ ራዮችን እንድታክሉበት እግዚአብሔር የተሻለ ነገር ደግሞ በህይወታችሁ የሚጨምርበት የምትሰፉበት የምትበዙበት በነገር ሁሉ የምታድጉበት እንዲሆን ከዚህ ፕሮጀክት የተሻለ ደግሞ በሌላ ቦታ ላይም እግዚአብሔር እንዲያሰፋችሁ ምኞቴ ነው። እንኳን ለ2016 በሰላም በፍቅር በደስታ ሁላችንም እንኳን በሰላም እግዚአብሔር አደረሰን እላለሁ። ፋሚሊ ሪኑዋል በጣም እግዚአብሔር ይባርካችሁ። በሚተዱበት በሚሰሩበት መልካም አመት የደስታ አመት የሰላም አመት ሚተዱበት እግዚአብሔር ምሰሩበት ምታደርጉበት ሁሉ እግዚአብሔር በሰላም ይጠብቃችሁ። እግዚአብሔር ይባርካችሁ። ይሄ አመት የሰላም አመት የፍቅር አመት የደስታ አመት ሁሉም ምትረዱበት እግዚአብሔር ጸጋውን ያብዛላችሁ ላለው በጣም ፋሚሊ ሪኑዋል በጣም አመሰግናለሁ። እግዚአብሔር ይባርካችሁ። ተባረኩ። 2015 አልፎ 2016 እንኳን አደረሳችሁ ላለው እኔ ይሄ ፕሮጀክት ከገባ ጀምሮ እግዚአብሔር ስሙ ይባረክ አደራው ይባረክ እና ለኔ ያደረገልኝ ብዙ ነው እግዚአብሔር ማረነ አቆሞኛል።
ሰው አልነበርኩም እግዚአብሔር አቆመኝ አዞሽ ብሎ ጎኔ ቆሞ ረርቶኝ ለልጆችን እያሳደኩኝ ነው እና እግዚአብሔር ስሙ ይባረክላሎ አመሰግናለሁ ወይ እዛ ቤት ይስማሎ ወይ መስጋና አለ ወይ